ተናስተልኝ ተመልካቾቼ ዛሬ ጅላችሁ የቀረብኩት ቆንጆ ፎሶሊያ በመሽሩም አሰራር ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት አደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። በድስት ውስጥ ሁለት መካከለኛ ሳይዝ ያለው ሽንኩርት በቁመቱ ከትፍ ያድርጋለሁ። በራሱ ውሃ በስለዋለሁ። አራት ነጭ ሽንኩርት ከትፍ ያዘጋጅቻለሁ። እሱን አስገባለሁ። ነጭ ሽንኩርቱ ትንሽ ከለሩን ቀይሯል። እየተላጠውን ገዝቼ ፍሪጅ ውስጥ በረዶ ጋስ ላደረኩት ከለሩን ቀይሯል። ትንሽ ሰዓት ሲመጣው ከለሩ ይመለሳል ወደ ነጭነት ማለት ነው። አንድ ቆርቆሮ ቲማቲም አስከባና አብረቁላላችኋለሁ። ቆንጆ ሆኖ ተቆላልቷል። ዘይት አደርግና በዘይቱ ጥብስ አድርጌ አቆላላችኋለሁ። ሽንኩርቱ ነጭ ሽንኩርቱና ቲማቲሙ በዘይቱ ጥብስ ብሎ ተቆላልተዋል። መሽሩሙን አስገባና ከመሽሩሙ ጋር ደግሞ አብረቁላላችኋለሁ። በመጥበሻው ላይ ግማሽ ኩባያ ዘይት አድርጌያለሁ። ፎሶሊያ አስገባና ጠበስ ጠበስ አድርጌ አውጣዋለሁ።
ፎሶሊያውን ያወጣው ፔፐር ታውል ላይ አድርጓለሁ። እየቀረዘ ይት ካለው እንዲወጣ አመሽሩሙን ከሽንኩርቶቹና ቲማቲሙ ጋር አቁላልቼ ጨርሻለሁ። ጠብሽ ያዘጋጀሁትን ፎሶሊያውን አስገባና ደግሞ አብሬ አቁላላቸዋለሁ። አንድ ሻይ ማንኪያ ቆንዶ በርበሬና አንድ ሻይ ማንኪያ ጨው አስገባለሁ። ሁሉም ቆንጆ ሆኖ ተጠብሶ በስለዋል። ቃሪያ አድርግና ከእሳት አውጣዋለሁ። ጤናማና ምርጥ አሰራር ነው። እሰርታችሁ ሞክሩት። በጣም ነው የምትወዱት። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።